ሰላም ጤና ይስጥልኝ የሀያት ቤተሰቦች፣ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ይበልልኝ ሁላችሁም የሀገሬ ልጆች። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ይጠቅማል ያልኳችሁትን ማለት ራሴ የሚሞክርኩትንና ይጠቅማል ያልኩትን ነገር ማለት ነው። በዚሁ አጋጣሚ ቤተሰብ ያልሆናችሁ ልጆች ሰብስክራይብ የምትለውን በመጫን ቤተሰብ የሆኑ አዳዲስ ቪዲዮዎች ቶሎ ቶሎ ስለቅ እንዲደርሳችሁ የደውል ምልክቷን ተጫኑ። ቪዲዮ ከተመቻችሁ ላይክ፣ ሼር በማድረግ አበረታቱኝ ማለት ነው። እንዲሁም ደግሞ ለምታበረታቱኝ ከልብ ከልብ አመሰግናለሁ ማለት ነው። ወደ ዛሬ ቪዲዮ ሲሄድ ምንድነው ይዤላችሁ የመጣሁት ዛሬ የደረቀብን ከንፈር ወይ ደግሞ እየተላላጠ እየጠቆረ ከንፈርን እንዴት ወደ ትክክለኛው መመለስ እንችላለን ማለት ነው። በተለያዩ ምክንያቶች ከንፈራችን በተለያዩ ምክንያቶች ሊጠቁር ይችላል ማለት ነው። እና ለዛሬ ይዤላችሁ የመጣሁት እንዴት ከንፈራችንን በአዲስ መልክ ትርኢት ማድረግ እንደምንችል ነው ማለት ነው። እንደምታዩት እዚህ ጋር ይኸው እቃ አዘጋጅቻለሁ። እዚህ ጋር ሎሚ አለኝ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር ደግሞ ስኳር አለኝ፣ እዚህ ጋር ደግሞ ቫዝሊን አለኝ ማለት ነው። እስቲ ወደ ቪዲዮ። በመጀመሪያ እዚህ ጋር 2 ማንኪያ ስኳር እንጨምራለሁ ማለት ነው። ይሄ በመቀጠል ደግሞ እዚህ ጋር ሎሚ ጨምራለሁ። በነገራችን ላይ ሎሚ ለብዙ ነገር ይጠቅመናል ማለት ነው። ይሄ የሚበቃኝን ያህል ሎሚ ተጠቅሜያለሁ። ይሄ አዋህደዋለሁ ማለት ነው። ከዛ ይኸው በእንደዚህ አይነት መልኩ ካዋሃድኩት በኋላ ቫዝሊን እጨምርበታለሁ ማለት ነው። ከዛ ቀስ እያለን እስኪ ዋህድልን ድረስ እናዋህደዋለን። ይኸው በእንደዚህ አይነት መልኩ አዋህጀ ያለው ማለት ነው። ከዛ እየወሰድን ከንፈራችን ላይ ማለት ነው። ያው ስኳሩ ስለማይሟማ ቀስ እያለን እሽት እናደርግበታለን ማለት ነው። ዙሪያ ከንፈራችንን ቫዝሊኑ ያለሰልስልናል ማለት ነው። ስኳሩ ብቻ የሆነ የመሰነጣጠቅ ባህሪ እንዳይኖረው ማለት ነው። በእንደዚህ አይነት መልኩ እንቀባለን ማለት ነው። ወደ ሁለተኛው ደግሞ ስወስዳችሁ እንዴት የቲማቲሙን ደግሞ አሳያችኋለሁ ማለት ነው። የቲማቲሙን ደግሞ ሳሳያችሁ ይኸው እዚህ ጋር 1-2 ማንኪያ ስኳር እጨምራለሁ። ግማሽ ሎሚ ብቻ ነው የምጨምረው ማለት ነው። እዚህ ጋር በጣም ማብዛት የለብኝም፣ ለምን ቲማቲሙ ውሃ ስላለው ማለት ነው። ይኸው በእንደዚህ አይነት መልኩ ከዛ በኋላ ቲማቲሜ ለሁለት ቆርጣለሁ። ይኸው በእንደዚህ አይነት መልኩ ከዛ በኋላ ይሄንን እዚህ ላይ ካደረግን በኋላ ቀስ እያልን ማለት ነው ዙሪያውን እንደዚህ እናሽበታለን ማለት ነው። ጓደኞቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ቸር ሰንብቱ። ላይክ ማድረጋችሁን አትርሱ። ከልብ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ። ባይ ባይ። ይኸው በእንደዚህ አይነት መልኩ ቀስ እያልን ነው። እኔ ለቪዲዮ ነው ማለት ፈጠን ፈጠን አድርጌ ያሳያችሁ፣ እኛ ግን ከንፈራችን ዙሪያ ቀስ እያልን እናሽበታለን ማለት ነው። እና እንደምትወዱት ተስፋ አረጋለሁ። መልካም ጊዜ። ባይ ባይ።